እንደምን አላችሁ ላለሁኝ በድጋሜ ዛሬ የምንማርበት ርዕሳችን የሚገኘው በትንቢተ ዳንኤል ምዕራፍ 12 ከቁጥር 13 ላይ ነው ያለው። የዛሬውን ትምህርታችንን ርዕስ አድርጋችሁ መውሰድ ከፈለጋችሁ ፍጻሜያችንን የሚነኩ ነገሮች በሚል ርዕስ እንድትሰጡት ፈልጋለሁ። እንደምታውቁት እንግዲህ ፍጻሜያችን ጅማሬያችን ፍጻሜያችንን ያሳካዋል። የሰው ልጅ ጅማሬው የሚጀምረው ነገር አለ። የሚጀምረውን ያንን ነገር ደግሞ መፈጸም ይገባዋልና እንግዲህ እግዚአብሔር አምላካችን ይሄንን ትምህርት በልቡናችን ቀርጾ በውስጣችን አሳድሮ የምንጠቀምበትና ሁላችንንም የምንባረክበት እንዲያደርግልን የርሱ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። በትንቢተ ዳንኤል ምዕራፍ 12 ቁጥር 13 ላይ ምን የሚል እግዚአብሔር ቃል አለ? አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በእጣ ክፍልህ ትቆማለህ የሚል የእግዚአብሔር ቃል አለ። አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻም በእጣ ክፍልህ ትቆማለህ ይላል። የሰው ሕይወት ቁም ነገር የሚኖረው ከጅማሬ ይልቅ ፍጻሜ ሲሳካና ሲያምር ነው። በዚህ መልእክት ስለ ፍጻሜያችን አጭር መልእክት ለማስተላለፍ ነው። ቅድም በመግቢያ ላይ እንዳልኳችሁ መጀመር በጣም ቀላል ነገር ነው። ሁልጊዜም ሰው ይጀምራል፣ አንድ ነገር ይጀምራል፣ ክርስትናን ይጀምራል፣ በዓለማዊውም ሕይወት ብዙ ነገሮችን ይጀምራል። የሰው ትልቁና ዋናው ቁም ነገሩ ግን ፍጻሜ ነው። ፍጻሜ መልካም ካልሆነ ጅማሬው ምንም ጥቅም የለውም። ከሰው ሰምተን ችሎታ ኖሮን ከማናንሼ ብለን በተለያየ ምክንያት ልንጀምር እንችላለን። ቁም ነገር የሚኖረው ግን ፍጻሜያችን ሲያምር ብቻ ነው። ለመጨረስ ዋጋ ስለሚያስከፍል ብዙ ሰዎች ጅማሬያቸውን ግማሽ መንገድ ላይ ጥለውት ይሄዳሉ። ራዕያቸውን ሳያሳኩ የሆነ ቦታ ላይ ይቆማሉ። ክፍያና ዋጋ የሚገኘው ሲጀመር ሳይሆን ሲጨረስ ስለሆነ ከእግዚአብሔር በተለይ የእግዚአብሔር ልጆች የሆንን እኛ በአርባና በሰማንያ የተጠመቅን የእግዚአብሔር ልጆች እኛ ዋጋ የምንቀበለው ወይንም ደግሞ ዋጋ የምናገኘው በመጀመራችን ሳይሆን በመጨረሳችን ነው። ሁላችንም በአርባና በሰማንያ ስንጠመቅ ከኃጢአት ውጤት ከሞት በጥምቀት ድነናል። ምን ማለት ነው ይሄ? በአንድ ሰው ምክንያት ወደ ሰው ልጆች ሁሉ የገባ በአንድ ሰው በደል ወደ ሰው ልጆች ሁሉ የገባ ኃጢአትን ጌታችንና አምላካችን ኢየሱስ ክርስቶስ በእኛ ችሎታ ሳይሆን በእርሱ ችሎታ ከሰማያ ሰማያት ወርዶ ከድንግል ወላዲት አምላክ ከስጋዋ ስጋ ነፍስቶ በዚህ ዓለም መከራን ተቀብሎ የኃጢአት ውጤት የሆነው የኃጢአት ውጤቱ ሞት ነው የሆነው ለሰው ልጅ። ኃጢአት ሰው ሲሰራ በሰራው ኃጢአት ክፍያው፣ ደሞዙ፣ ዋጋው የሆነው ምንድን ነው ያልን እንደሆነ ሞት ነው። ስለዚህ ይሄንን በገዛ ጉልበቱ፣ በገዛ ችሎታው፣ በገዛ ብቃቱ ሰው ከራሱ ላይ ሊያስወግድ ባልቻለበት ዘመን የእግዚአብሔር ልጅ ወልደ ማርያም ስግው ወልደ አብ ሕያው ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከመቤታችን ከድንግል ማርያም ተወልዶ ከኃጢአት ነፃ አውጥቶናል። እንግዲህ ሁላችንም በአርባና በሰማንያ ስንጠመቅ ከኃጢአት ውጤት ከሞት በጥምቀት ድነናል። ይህ መዳን ግን ፍጻሜ አለው፣ እዛ ጋር አያቆምም። መጠመቃችን በራሱ የእግዚአብሔር መንግስት አያገባንም። ከዚያ በኋላ የራሳችሁን መዳን ፈጽሙ ተብለናል። ክርስትና የሚጠይቀውን ዋጋ ከፍለን ነው እንግዲህ ጀመርን ማለት ነው። በአርባና በሰማንያ ጉዞ ጀመርን ማለት ነው። ጉዟችን ግን ዋጋ የሚያሰጠን በሕይወት ዘመናችን ከተጠመቅንበት ቀን አንስቶ ከዚህ ዓለም እስክንወጣበት ቀን ድረስ በእግዚአብሔር ፊት ያለንን ጅምራችንን፣ ጉዟችንን፣ መንገዳችንን ለማሳካት የተጓዝንበት ፍጻሜያችን የሚያሳምረው እሱ ነው።
እስከ መጨረሻ የሚጸና እርሱ ይድናል ይላል። ለምንድን ነው መጽሐፍ ቅዱስ እስከ መጨረሻ የሚጸና እርሱ ይድናል ብሎ የሚለው? ብዙ አይነት ፈተናዎች በክርስትና ህይወት ውስጥ ስላሉ ጽናትን የሚጠይቁ ህይወታችንን የሚሞግቱ ከመንገዳችን ከዓላማችን የሚያዛንፉን ከጉዟችን ወደኋላ የሚጎትቱን ጅማሬያችንን የሚያስተውን መሀል ላይ የሚያስቆሙን ወጀብ አውሎ ንፋስ ፈተናዎች ስላሉ መጽሐፍ ቅዱስ ሲመክር ምን ይላል? አትፈተኑም አላለን። ከፈተናው ጋር መውጫን አብሮ እንደሚሰጠን ነግሮናል። ነገር ግን ምን ይላል? በእነዚህ ፈተናዎች ሁሉ፣ በእነዚህ ችግሮች ሁሉ፣ በእነዚህ ወጀቦች ሁሉ፣ በዚህ ሁሉ አውሎ ንፋስ ውስጥ እስከ መጨረሻ የጸና እርሱ ይድናል ብሎ መጽሐፍ ቅዱስ ይናገራል። የጠላት ክፋቱ ሰው ስለ ፍጻሜው እንዳያስብ ነገር ሁሉ ዛሬ ብቻ እንዲል ለዛሬ ብሎ ፍጻሜውን እንዲረሳ ያደርገዋል። ብዙዎቻችን ጅማሮ ጀምረናል። በዓለማዊውም ነገር ቢሆን በክርስትናም ቢሆን ጅማሬ እንጀምራለን። በተለይ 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 የክርስትናን ጉዞ የሚገታውና የሚገለው ነገር ምንድን ነው? ጠላታችን ሁልጊዜም ዛሬ ብሎ ስለሚያሳየን ዛሬ ያልሞላውን ነገር፣ ዛሬ ያልተሳካውን ነገር፣ ዛሬ የጨለመውን ነገር፣ ዛሬ የታመምንበትን ነገር፣ ዛሬ ያጣነውን ነገር ፊታችን ላይ ደርድሮ አንተማ አንቺማ ዋጋ የለሽም ስለሚለን ፍጻሜያችንን ያስረሳናል። ልክ ዋጋው ሁሉ እዚህ ምድር ላይ እንደሆነ ዋጋው ሁሉ እዚህና እዚህ እንደሚከፈለን አድርጎ ስለሚያሳየን ቅድም ያልነውን እስከ መጨረሻ ጽኑ የተባልነውን ነገር ስለሚያስጥለን ከዚህ የተነሳ ፍጻሜያችንን ያስረሳናል። ፍጻሜያችንን የሚነኩና የሚወስኑ ነገሮች ላይ ማተኮር እፈልጋለሁ። በመጽሐፈ ኢዮብ ምዕራፍ 8 ይሄንን ቃል ማንበብ እፈልጋለሁ ከመጽሐፍ ቅዱስ አውጥቼ። በኢዮብ 8 ላይ ስትሄዱ ምን የሚል የእግዚአብሔር ቃል አለ? ከምዕራፍ 8 ከቁጥር 7 እስከ 13 ያለውን አነባለሁ። እስካወጣ ድረስ ትታገሱኛላችሁ። ኢዮብ 8 ከቁጥር 7 ጀምሮ እንዲህ ይላል፣ ጅማሬህ ታናሽ ቢሆን ይላል እንኳን ፍጻሜህ እጅግ ይበዛል ብሎ ይናገራል። ጅማሬህ ታናሽ ቢሆን፣ ስትጀምረው የሚታይ ነገር ባይኖር፣ ስትጀምረው ደሞዝ ባይኖረው፣ ስትጀምረው የምትመሰገንበት የምትወደስበት አክሊል የምትደፋበት ካባ ላንቃ የምትደርብበት ነገር ባይኖርም ጅማሬ ታናሽ ቢሆን እንኳን ፍጻሜ እጅግ ይበዛል ይልና ዘመናችን በምድር ላይ እንደ ጥላ ነውና እኛ የትላንት ብቻ ነን፣ ምንም አናውቅም። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶችን ለመረመሩት ነገር ትጋ። እነሱ የሚያስተምሩህና የሚነግሩህን ቃላቸውን ከልባቸው የሚወጡ አይደሉምን? በውኑ ደንገል ረግረግ በሌለበት መሬት ይበቅላልን? ወይስ ቄጠማ ውሃ በሌለበት ቦታ ይለመልማልን? ገና ሊለመልም ሳያቆጠቁጥ ከአትክልት ሁሉ በፊት ይደርቃልን? እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንዲሁ ነው። የዝንጉ ሰው ተስፋ ይጠፋል ብሎ ፍጻሜን መጠበቅ እንደሚገባ ይናገራል። እግዚአብሔርን የሚረሱ የጀመሩትን እግዚአብሔር የሚረሱ ከልጅነታቸው ጀምሮ የሚያውቁትን የሚረሱ በአርባና በሰማንያ የሰጣቸውን ጸጋ የሚረሱ ብሎ እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንደዚሁ ነው፣ የዝንጎችም ተስፋ ይጠፋል ብሎ ይናገራል። ስለዚህ እናንተ የእግዚአብሔር ልጆች ይህንን ድምፅ የምትሰሙ ጉዞ የጀመራችሁ መንገድ የጀመራችሁ ፍጻሜያችሁ ላይ አይናችሁ ትኩረታችሁ እንዲኖር ያስፈልጋል። ባለፉት ትምህርታችን ስለ ሙሴ ብድራቱን ትኩር ብሎ ተመለከተ በሚል ተነጋግረናል። ማተኮር ማለት ኢላማ እንደ ኢላማ እንደ ተኳሽ ሰው ማለት ነው። ኢላማችንን በደንብ ጠንቅቀን ማየት አለብን። ምንድን ነው በክርስትና ክፍያችን? ምንድን ነው እግዚአብሔርን ስንከተል የምናገኘው ትርፉ? ምንድን ነው? ለምንድን ነው የጀመርነው ክርስትና? ለምንድን ነው በአርባና በሰማንያ የተጠመቅነው? እዚህና እዚህ ላሉ ነገሮች ነው ወይ? ለጊዜያዊ ነገሮች ነው ወይ? ለዘመናዊ ነገሮች ነው ወይ? ለአሁን ነገሮች ነው ወይ? ስለዚህ እነዚህ ነገሮች ፍጻሜያችንን ስለሚነኩ በትክክል አስተውለን አልመን ልንጓዝ ይገባናል ማለት ነው። ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ነው ብሎ ነው የሚጀምረው። አሁን በእጃችሁ ምንም ነገር ባይኖርም፣ አሁን የጨበጣችሁት ነገር ባይኖርም፣ ነገር ግን ክርስትናን እንደሚገባ ኖረን እግዚአብሔርን እንደሚገባ ተከትለን
ከዓለም ውሸት፣ ከዓለም ቅጥፈት፣ ከዓለም ውድቀት በላይ ሆነን እግዚአብሔር እንዳደረገን እንዳከበረን በደሙ እንደዋጀን ልጆቹ እንዳደረገን እንደ ንጉሥ ልጅ ተመላልሰን ፈተናውን ሁሉ ተወጥተን ካለፍን ጅማሬያችን ታናሽ ነው። የሚታይ ነገር የለውም። ዛሬ የሚከፈለን ደሞዝ የለም። ነገር ግን ፍጻሜህ ታላቅ ነው ብሎ በመጽሐፍ ኢዮብ ላይ ይናገራል። ጅማሬ ደካማ ቢሆንም እንኳ ሰው ማተኮር ያለበት ፍጻሜው ላይ ነው ማለት ነው። በመንግስተ ሰማያት በእግዚአብሔር ሀገር የምናገኘው እንዲህ ስንል በስጋችን ዝም ብለን የወደቅንነን ማለት አይደለም። ላም አለኝ በሰማይ ወተቷንም አላይ አይደለም የክርስትና ትልቁ ነገር። ክርስትና በምድርም የምትባረኩበት ግን ፈተና የለም እንከን የለውም አልጋ በአልጋ የሆነ መንገድ ነው ማለት ግን አይደለም። ጅማሬና ፍጻሜ የማይገናኙ ነገሮች ናቸው። በራሳችን ህይወት እንኳን ብንለካው እያንዳንዳችን ከየት እንደተነሳንና ዛሬ የት እንደደረስን ብንመዝነው ልዩነቱ የትየለሌ ነው ወገኖች። በስጋ እንኳን ብናየው አንዳንዶቻችሁ እስቲ ወደኋላ ተመልከቱና ከየት ነው የተነሳችሁ? ዛሬ የደረሳችሁበት ህይወት ላይ ከየት ነው የመጣችሁ? አንዳንዶቻችን እንደርስበታለን ያላልነው ቦታ ላይ የደረስን ብዙ ሰዎች አሉ። ጅማሬያችን ታናሽ የነበረ፣ ጅማሬያችን የተናቀ የነበረ፣ ጅማሬያችን እዚህ ግባ የማይባል የነበረ አንዳንዶቹም ደግሞ እንዲሁ የትም አይደርስም ይሄ ሰው የተባል ሰዎች ልንኖር እንችላለን። ነገር ግን ዛሬ በህይወታችሁ ኖራችሁ እንኳን በስጋዊ ህይወታችሁ ጅማሬያችሁና ዛሬ ያላችሁበት ቦታ የተለየ እንደሆነ ሁሉ በክርስትና ህይወትም የጀመርንበት ቦታ አለ። የምንጨርስበት ቦታ ግን ታላቅ ነው። የጀመርነው በታናሽነት ሊሆን ይችላል። የጀመርነው በማይታይ ጸጋ ሊሆን ይችላል። የሚያልቅበት ቦታ ግን ወገኖቼ መንግስተ ሰማያት ነው። የማያልቅ ነገር ያለበት፣ የማይጎድል ነገር ያለበት፣ ህይወት ያለበት፣ መዓልትና ሌሊት የማይፈራረቁበት፣ ሌባና ፖሊስ የማይሯሯጥበት፣ ክፋት የማይሰለጥንባት፣ አንዱ ትልቅ አንዱ ትንሽ የማይባልበት፣ ንጉሳችን ፍት የሚያደላድልበት የክርስቶስ መንግስት አለ። ያ ነው ፍጻሜያችን። ታላቅ ነውና ሰው ፍጻሜውን በደንብ መመልከት ማተኮር ይገባዋል ልላችሁ ነው። ስለዚህ ክርስትና ፍጻሜን እያሰቡና እያዩ የሚኖሩት ህይወት ነው ልላችሁ። ክርስትና ጅማሬን ብቻ ሳይሆን ዛሬ ያለንበትን ድካም ሳይሆን ዛሬ ስጋችን የሚያመጣብንን ሳይሆን ዛሬ የምንገላታበትን ሳይሆን ያልሞላልን ሰዎች ካለን ፍጻሜያችን ታላቅ ነው። ይህንን አስምሩበት። እውነት እላችኋለሁ ፍጻሜያችን ታላቅ ነው። ምናለ እግዚአብሔር መንፈስ ቅዱስ አይምሯችንን ከፍቶ ልባችንን አብርቶ እግዚአብሔር በሰማይ ያዘጋጀልንን ክብር ቢያሳየን ወገኖቼ፣ ይች ዓለም ከንቱ እንደሆነች ይታየን። ይች ዓለም የተናቀች ዓለም እንደሆነች ከእውነት ጋር እንቆማለን፣ ከእውነት ጋር እንተባበራለን፣ ለእግዚአብሔር ቃል ታዛዥ እንሆናለን። ይችን ዓለም በክርስቶስ ወንጌል እንገለባብጣታለን። ዓለምን ለእግዚአብሔር የምትሆን ምቹ ቀጠና እናደርጋታለን። ከሌቦች ጋር እንተባበርም፣ ከውሸተኞች ጋር እንተባበርም። ከዓለማውያን ጋር ለጥቅም ለመኖር ለስጋ ለአሁን ለልብስ ለመኪና ብለን ወገኖቼ እዚህ ያለውን ነገር አናድፈጠፍጠውም። ስለዚህ ፍጻሜያችን እንዲታየን ያስፈልጋል ማለት ነው። ፍጻሜን የሚያዘናጉ ብዙ የጠላት ፈተናዎች ይመጣሉ። የሰውን ፍጻሜ እነዚህ ናቸው የሚያቋርጡት። በሉቃስ ወንጌል ምዕራፍ 9 ቁጥር 62 ላይ ምን የሚል እግዚአብሔር ቃል አለ? ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ይላል። ማንም ገበሬ ታውቃላችሁ፣ ገበሬ እርፍ በእጁ ይጨብጥና ወደፊቱ ነው የሚመለከተው፣ ወደኋላው አይመለከትም። ምክንያቱም አስተካክሎ ለማረስ የፈለገበት ቦታ ለመድረስ ምርት ለመሰብሰብ እርፍ የጨበጠ ገበሬ ወደኋላው እያየ አያርስ። እኛም እንደዚህ ነን። የክርስቶስ ገበሬዎች ነን፣ የወንጌል ገበሬዎች ነን፣ የቤተ ክርስቲያን ገበሬዎች ነን፣ የሃይማኖት ገበሬዎች ነን፣ የኢየሱስ ክርስቶስ ተከታዮች ነን። ስለዚህ ወደኋላችሁ አትመልከቱ። ፍጻሜያችሁን ተመልከቱ። ግባችሁን ተመልከቱ። መድረሻችሁ የእግዚአብሔር መንግስት ነው። መድረሻችሁ መግቢያችሁ ራሱ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። መድረሻችሁ ንጉሳችሁ ፊት መኖር ነው። በአባታችሁ ፊት ወደ እግዚአብሔር መግባት ነውና እሱን ተመልከቱ የሚል ነው እንግዲህ ይሄ ቃል። ከዚህ ቀጥሎ የሰውን ፍጻሜ የሚነኩና የሚወስኑ አምስት ነገሮችን እንመለከታለን። በደንብ ማስታወሻ ብትይዙ ደስ ይለኛል። ምንድን ናቸው ፍጻሜያችንን የሚነኩ በፍጻሜያችን ላይ እንከን ሊያመጡ ወይም ደግሞ ፍጻሜያችንን ከግቡ ሊያደርሱልን የሚችሉ ነገሮች ምንድን ናቸው የሚሉትን እንመለከታለን። አንደኛው ውሳኔ ነው። ውሳኔ ትልቅ ነገር ነው ወገኖች።
ውሳኔ ያልወሰነ ሰው ሁልጊዜ ወላዋይ ነው። ክርስትና ውሳኔ የሚጠይቅ ነው። አዎ፣ ምክንያቱም ያልወሰነ ሰው አይገዛም ለእግዚአብሔር። ያልቆረጠ ሰው ሁልጊዜ ለእግዚአብሔር የሚመችና ለእግዚአብሔር ያደረ ልብ አይኖረው። ስለዚህ ውሳኔ ትልቅ ነገር። አሁን ስጋው ደግሞ ለመቀበል ውሳኔ ነው የሚጠይቀው፣ ሌላ ነገር አይጠይቅም። በዓለም ያለውን ኃጢአት ለማቆም የሚጠይቀው ውሳኔ ነው። ስለዚህ ፍጻሜያችን ከሚነኩት ነገሮች ውስጥ ፍጻሜያችንን መልካም ከሚያደርጉ ወይም ደግሞ ፍጻሜያችንን ከሚያኮላሹና ከሚያበላሹ ነገሮች አንዱ ውሳኔ ነው። ዛሬ ላይ ሆነን የምንወስነው ውሳኔ የነገ ፍጻሜያችንን ይነካል። ይሄ በጣም ትልቅ ነገር ነው። ይሄ በስጋም ነው። በስጋም ብዙዎቻችሁ ይህን የምታዳምጡ ሰዎች፣ ትልቅ ደረጃ ላይ የደረሳችሁ ሰዎች ካላችሁ በልጅነታችሁ የወሰናችሁትን ነው ዛሬ እየኖራችሁ ያላችሁ። ማንም ሰው ከወሰነው በላይ አይኖርም። ስለዚህ ውሳኔ ትልቅ ነገር ነው። በተለይ ደግሞ በክርስትና የነገ ግባችንን፣ የነገ የእግዚአብሔርን መንግስት፣ የነገውን አክሊል፣ የነገውን ደስታ ምን ያህል እንደሚታያችሁ አላቅም። የእግዚአብሔር መንግስት ወገኖች፣ የእግዚአብሔር መንግስት ሲባል እንደ ዓለማውያን ሀብታም አገሮች መንግስት ማለት አይደለም። ልክና ስፍር መጠን የሌላት ናት የእግዚአብሔር መንግስት። በምንም አይነት መንገድ አናወዳድራትም። እግዚአብሔር ታላቅ እንደሆነ ታላቅ ከተማ ሰርቶልናል፣ ታላቅ ሀገር አዘጋጅቶልናል። አዎ፣ ይሄ ነው ለንስሐ የሚያነሳሳን። ይሄ ነው ክፋትን እንድንተው የሚያደርገን። ይሄ ነው በመስቀል ላይ መስዋዕት የሆንልንን የመድኃኔዓለምን ውለታ ቆጥረን በደሙ የተዋጀን እኛ እንደሚገባ ክርስትናን መኖር የምንችለው። ስለዚህ ውሳኔ ትልቅ ነገር ነው እና ዛሬ ላይ ሆነን የምንወስነው ውሳኔያችን የነገ ፍጻሜያችንን ይነካል ማለት ነው። ስለዚህ ክርስቲያን ሲወስን ለውሳኔው መቸኮል የለበትም። በስጋዊውም ዓለም ስንወስን ለምሳሌ በውሳኔያችን መቸኮል የለብንም። አንዳንድ በክርስቲያን ከሆን በኋላ በህይወታችን ለሚመጡ ጥያቄዎች ወይም በኑሮ ዘይቤያችን፣ ክርስትና ራሱ የኑሮ ዘይቤ ነው፣ ላይፍ ስታይል ነው። እኛ በቤተ ክርስቲያን ብቻ አይደለም ክርስትናን መኖር ያለብን፣ በማህበረሰብ መካከል እንድንኖረው ነው ክርስትና የተሰጠ። ለዚች ዓለም ጨው ናችሁ፣ ለዚች ዓለም እናንተ ብርሃን ናችሁ ስንባል ላይፍ ስታይላችን ነው ብርሃን የሚያደርገው፣ አኗኗራችን ነው። ባላመኑት መካከል፣ እግዚአብሔርን በማያውቁት መካከል፣ እንዲሁም ደግሞ ክርስቲያንን እያሉ አስመሳይ የሆኑ ክርስቲያኖች መካከል፣ አንፈራጠው ከኤርትራ ባህር ወደ አማዶና ወዲህ በሚኖሩ ሰዎች መካከል እኛ ብርሃን የሆንበት በላይፍ ስታይላችን፣ በኑሮ ዘይቤያችን፣ እግዚአብሔርን በሚመስል ህይወታችን ነው። ክርስቶስን በሚያንጸባርቅ ህይወታችን ነው። የቤተ ክርስቲያናችን ህግጋት በሰዎች መካከል በመጠበቅ በምናደርገው በሰናይ ምግባራችን ነው የምንገለጠው። ሞኞች አይደለንም፣ የዋሆች ግን። አዎ፣ የሚያሳድዱንን የምናሳድድ አይደለንም። ክፉዎችን በክፋትን በክፋት የምንመልስ አይደለንም። ብርሃን እንድንሆን የተጠራን፣ ለጨነቃቸው የምንጸልይ ነን፣ ለተራቡት የምንደርስላቸው ነን፣ ላዘኑት ከሀዘናቸው የምናጽናና ነን። ክርስትና የህይወት ዘይቤ ነው። በዓለም ስንኖር ክርስቲያን በቤተ ክርስቲያን ውስጥ፣ ክርስቲያን በዓለም ውስጥ የሚባል ነገር የለውም። ቤተ ክርስቲያን ውስጥ የምንኖረውን ህይወት ነው በዓለሙ መኖር ያለብን። እንወድቃለን ወይ? አዎን እንወድቃለን። ፈተና አለ ወይ? አዎ ፈተና አለ። ነገር ግን ወገኖቼ ተነስተን እንደገና አልቅሰን ያንን ህይወት መኖር ግን ግዴታችን ነው። እግዚአብሔር ይህንን ነው የሚፈልገው። ስለዚህ በዓለም ውስጥ ስንኖር የምንወስናቸው ውሳኔዎች በዓለሙ ኑሮ ውስጥ ልናደርጋቸው የምንወስናቸው ውሳኔዎች ፍጻሜያችንን ይነካሉና ጥንቃቄ ያስፈልጋቸዋል። ከሰው ጋር እንዴት ነው የምንኖረው? ዓለምን እንዴት ነው የምንጠቀምባት? እንዴት ነው የምንኖራት? ለዓለማዊ ነገር፣ ለስጋዊ ነገር፣ ለምድራዊ ነገር፣ ለጊዜያዊ ነገር ብለን የእግዚአብሔርን ነገር ጥለን ውሳኔያችንን ስጋዊ እናደርገዋለን ወይ? ስለዚህ ክርስቲያን ስንሆን የቤተ ክርስቲያን ሰዎች ሲሆን እግዚአብሔርን የምንከተል ሲሆን ለውሳኔ መቸኮል የለብንም። አንዳንድ ውሳኔዎቻችን ላይ በጣም መጸለይ፣ በእግዚአብሔር ቃል መመዘን፣ ምሪት አግኝቶ መወሰን ያስፈልጋል። አላቅም ምን ያህል በእግዚአብሔር ፊት ስትጸልዩ አድገን ያደግን ክርስቲያኖች ሆነን እግዚአብሔር ምሪት እንደሚሰጠን ባላቅም፣ ነገር ግን እኛ የ2000 ዘመን ክርስትና ያለን የቤተ ክርስቲያን ልጆች በእግዚአብሔር ፊት በምንጸልይበት ጊዜ እግዚአብሔር እንዲመራን ራሳችንን መስጠት ተገቢ ነው። ድምፁን እንኳን ከሰማይ ባንሰማ ወይም ደግሞ በተለያየ መንፈስ ቅዱስ ጸጋ እግዚአብሔር የአዎንታና ያሉታ ምልክት እንኳን ባይሰጠን
አንድ ነገር ላይ ግን ጸልየን መሞከር ያንን ነገር ጸልየንበት ካልተሳካ ፈቃደ እግዚአብሔር አይደለምና ልናንጎራጉርበት ሳይሆን ወገኖቼ እግዚአብሔርን ልናመሰግንበት ይገባል። አንዳንድ ጊዜ የጸለየነውን ሁሉ አንቀበል፣ በጭራሽ አንቀበል። ምክንያቱም እግዚአብሔር የጸለየነውን ሁሉ የሚሰጠን አምላክ ሳይሆን የሚያስፈልገንና ለክርስትና ህይወታችን የሚጠቅመንን ብቻ ነገር ይሰጠናል። አገር ቤት ሳለን ሁላችሁ ታውቃላችሁ፣ ወይ አብይ ጾም ሆኖ ወይ የእመቤታችን ፍልሰታ ጾም ሆኖ ሰዎች ጾሙ ሲፈሰክ ዶሮ ያርዳሉ፣ በግ ያርዳሉ፣ ቅርጫ ይከፋፈላሉ። እና ለነዚህ ጊዜያት ወደ አንጥረኛ ቤት ተሄዶ የሚሳል ቢላ አለ። አንጥረኛ ቤት ተሄዶ የተሳለው ቢላ ምንድን ነው የሚሆነው? ያብለጨልጫል። ምክንያቱም ከሞረዱ የተነሳ አንጥረኛው እሳት ውስጥ ከቶ በመዶሻ ቀጥቅጦ ስለት አውጥቶለት ያንን ከላዩ ላይ ያለውን የብረት ዝገት ስለሚያስወግደው ቢላው ያብለጨልጫል። እና ያ የተሳለ ብረት አንድ ልጁን የሚወድ አባት ወይም አንድ ልጇን የምትወድ እናት እንደ ዋዛ አምጥታ ሳሎኗ ላይ ወይም ደግሞ ፊት ለፊት ላይ ጣል ብታደርገው ዳዴ የሚል ልጅ ወይም ደግሞ ገና ወፌ ቆመች የሚባልለት ትንሽ ልጅ ያንን ቢላ አንስቼ ወስጄ ልጫወትበት ቢል አባት አይፈቅድም፣ እናት አትፈቅድም። ምክንያት አላት። ልጁ ከቢላው ማብለጭለጭ የተነሳ ከቢላው ማማር የተነሳ እንደ መጫወቻ ነው የሚያየው፣ ለሱ እንደሚጠቅመው ነው የሚቆጥረው። እናት ደግሞ ያ እሱ እንደ መጫወቻ ያየው ከእድገቱ የተነሳ አእምሮው ይሄን ማመዛዘን ደረጃ ላይ ስላልደረሰ ከአቅሙ የማሰብ ውሱንነት የተነሳ እሱ እንደ መጫወቻ ያየው ቢላ እንደሚጎዳው ስለምታውቅ እሱ ለመጫወቻ ያየው ቢላ አባት እንደሚጎዳው ስለሚያውቅ ከልጁ ፊት አንስቶ ይሸሽገዋል። በዚህ ጊዜ ልጆች ያለቅሳሉ። መጫወቻቸው የሚጠቅመውን ነገር አባታቸው እንደቀማቸው ነው የሚቆጥሩት፣ ስለማያስተውሉ ገና ለጋ ዕድሜ ላይ ስለሆኑ፣ ገና ልጆች ስለሆኑ፣ ገና ያን የማመዛዘን ደረጃ ላይ ስላልደረሱ። አባት ግን ልጄ አልቅሷል ብሎ ልጁን የሚቆርጥ ቢላ አይሰጥም መልሶ። ልጄ ቢላውን ያነሳሁት ስለሚቆርጥህ ነው ብሎ ለልጁ ሊነግረው ይችላል። ልጁ ይሄንንም ቃል ላይረዳው ይችላል። አሁንም ያለቅሳል። ምንም ያክል ቢያለቅስ ግን ልጁን ስለሚወድ አባቱ ያንን ቢላ ለልጁ አይሰጠው። እኛ ጨካኞቹ ርኅራኄን እግዚአብሔር ከሰማይ ካልሰጠን በስተቀር ክፉዎቹ ይሄንን ያክል ለልጆቻችን ማድረግ ካወቅን ስለ ልጅ የፈጠረን አምላክ በመልኩ በምሳሌው በአራያው አሳምሮ የፈጠረን ለማንም ፍጥረት ያላደረገው አሳምሮ የፈጠረን ይችን ዓለም እንድንገዛ እንድንነዳ ስልጣን የሰጠን እግዚአብሔር ደግሞ በገዛ ምርጫችን ለኃጢአት ወድቀን ለሞት በተዳረግን ጊዜ ከሰማየ ሰማያት ወርዶ የድንግል ማርያምን ሥጋ ተዋሕዶ እኛ የማንችለው መከራ ተቀብሎ ያዳነን እግዚአብሔር የማያስፈልገንና የሚጎዳንን ለግባችን የማይጠቅመንን ከዓላማው ውጪ የሆነውን ፍጻሜያችንን የሚያበላሽ ነገር ብንለምነው እግዚአብሔር አይሰጥም። አንዳንዶቻችን ባጣነው ነገር ልናንጎራጉር እንችል ይሆናል። ያለ መብሰል የልጅነት የክርስትና ለጋነት ወይም የክርስትና ጨርቃነት ምልክት ነው። ክርስቲያን ይጸልያል፣ ፈቃዱን ሁሉ ለእግዚአብሔር ይሰጣል። አባቴ ሆይ ይሄንን ነገር እፈልጋለሁ እንላለን በእግዚአብሔር ፊት። እግዚአብሔር ካልመለሰው ግን ያን ነገር እግዚአብሔር ያን ነገር ካላደረገው ግን ስለማይጠቅመን ነው፣ ስለምንሞትበት ነው፣ ፍጻሜያችንን ስለሚያበላሸው ነው፣ መጨረሻችንን ስለሚያበላሸው ነው። ስለዚህ እግዚአብሔር ከፊታችን ያነሰዋል። ብናለቅስ እንኳን አይሰጠንም፣ ስለጠላን ሳይሆን፣ ሌሎቹ እንዲበልጡን ስለሚፈልግ ሳይሆን፣ እንዴ ዓለም እኮ ይሄንን አለው እኔን ይሄን እንዴት ትነሳኛለህ ስንል ያልሰጠን ለኛ የኛና የዓለም ጉዳይ ለእግዚአብሔር በጣም የተለያየ ነገር ነው። የዓለም ነገር እዚህና እዚህ ነው። የኔና የእናንተ ነገር ግን መንግስተ ሰማያት ነው። ፍጻሜያችን፣ ጅምራችን፣ ጉዟችን ግብ ያለው ነው፣ የእግዚአብሔርን መንግስት እንድንወርስ ነው። ሽልማት በሰማይ አለ። ስለዚህ ወገኖቼ ክርስቲያን ውሳኔውን መመርመር አለበት። ከወሰነ በኋላ ደግሞ ራሱ ማድረግ ሳይሆን ፈቃዱን ለእግዚአብሔር መስጠት አለበት። ከቤታችን እንኳን ስንወጣ ቀናችንን ለእግዚአብሔር መስጠት አለብን። በዓለሙ ውስጥ የተሞላውን የክፋት መንፈሳዊ ሰራዊት አሸንፎ ለመግባት ፍጻሜያችንን የሚያበላሹ ቀናችንን የሚያበላሹ ክርስትናችንን የሚያበላሹ አየሩ ውስጥ የተሞሉ
በሰው ያደሩ የክፋት መንፈሳውያን ሰራዊት አሉ። እግዚአብሔር ይገስጸው። ብዙ ጊዜ ደጋግሜ እንደተናገርኩት ሶስት አይነት ጠላቶች አሉብን። የመጀመሪያው የራሳችን ስጋ ነው። የራሳችን ስጋ ጠላታችን ነው። ምክንያቱም ስጋ ሁልጊዜ መሬት ነው የሚፈልገው። ስጋ አሁንን ነው የሚመኘው። ስጋ አሁን መርካትን ነው የሚፈልገው። ይሄ ስጋ እኛ ላይ አለ። ክርስቲያን ስንሆን ስጋችን ተመጦ መንፈስ አይደለም ውስጣችን የገባው። በዚህ ሙዋቲ ስጋ ውስጥ፣ በዚህ ደካማ ስጋ ውስጥ፣ በዚህ ወገኖቼ ለኃጢአት የሚመች ስጋ ውስጥ ነው የእግዚአብሔር መንፈስ ያደረው። ስጋን እንዴት እናሸንፋለን? የስጋ ሐሳቡ ገብቶን፣ የስጋ ፈቃዱ ገብቶን ጊዜያዊውን ነገር በዘላለማዊው ስንለውጠውና ለመንፈስ ስናደላ ያን ጊዜ እናሸንፈዋለን። ስጋችን ስናሸንፍ እሱ ብቻ አይደለም፣ በውጭ ሲስተሙ ደግሞ አለ። የዓለም ሲስተም፣ የማይመች ሲስተም። እኛ ገዳማውያን አይደለንም፣ በዓለም ውስጥ እንኖራለን። ዋጋ የሚያስከፍሉ የዓለም ሲስተሞች አሉ። ከእግዚአብሔር የሚለዩ ከእግዚአብሔር የሚያጣሉ የዓለም ሲስተም አለ፣ የዓለም ስርዓት አለ። እግዚአብሔርን የማንተገብርባቸው ክፋት እንድናደርግ ደሞዝ ለማግኘት ግዴታ ውስጥ የምንገባባቸው የዓለም ስርዓቶች አሉ። እነዛ ጭምር ጠላቶቻችን ናቸው። ውጊያ ያስፈልጋቸዋል፣ ጸሎት ያስፈልጋቸዋል፣ ንስሐ ያስፈልጋቸዋል። ሰይጣን ደግሞ ይህን ነገር ከውጭ ሆኖ ያባብሰዋል። ከስጋችን የሚመጣውን ሲስተሙ የሚያነሳሳውን እንድናደርገው ደግሞ እሱ ከውጭ ይገፋል። ውስጣችን አይደለም ሰይጣን ያለው። ማንም ውስጥ ሰይጣን የለም። እናንተ ውስጥ ያለው መንፈስ ቅዱስ ነው በአርባና በሰማንያ የተቀበላችሁ። አንዳንድ ሰዎች ሰይጣን የመጣብኝ ይላሉ። ይሄ ውሸት ነው። ስትጠሩት ነው ወደ እናንተ የሚገባው። ሰይጣን እናንተ ውስጥ የለም። እናንተ ላይ ኃጢአት የሚያሰራው ስጋ ነው። ስጋ ደግሞ የተፈጠረበት ነው። ሐሜት ብትሉ ስጋ ነው። ዝሙት ብትሉ ስጋ ነው። ፍርሃት ብትሉ ስጋ ነው። እነዚህ ሁሉ ከስጋ ነው። እኛ ያን ማሸነፍ ስጋን ማሸነፍ ሲያቅተን ነው ከውጭ ያለው ሰይጣን ተደምሮ ኃጢአተኛ የሚያደርገን። ስለዚህ ይሄንን በደንብ ሊገባን ይገባልና ኢቭን ቀናችንን እንኳን ለእግዚአብሔር ነው ሰጥተን መውጣት ያለብን ልላችሁ ነው። ስለዚህ የምንወስነው ውሳኔ በፍጻሜያችን ላይ ሊጠቅመንም ወይንም ሊጎዳን ይችላልና ጥንቃቄ ማድረግ አለብን ማለት ነው። በዘዳግም 30 ላይ ቤታችሁ አንብቡት፣ ጊዜያችሁን ላለመግደል። ዘዳግም 30 ከቁጥር 19 እስከ 20 ስለ ውሳኔና ስለ ምርጫ ይናገራል። በረከትን እና መርገምን መምረጥ በሰው ህይወት አለ ብሎ ነው የሚናገረው። እግዚአብሔር ይመክራል እንጂ አስገድዶ አይገዛ። ክብር ለሱ ይሁንለት። አምባገነን መሪ አይደለም እግዚአብሔር። እግዚአብሔር ህግ ሰርቷል። እግዚአብሔር ህግ ሰጥቷል። ሰዎች በህግ እንዲመሩ ይመክራል። በመምህራን ይመክራል። በመንፈስ ቅዱስ ይመክራል፣ ይገስጻል፣ ይናገራል። እግዚአብሔር ዛሬም ለምድራችን ይናገራል። እናንተ ከኔ ጋር ያላችሁ ሁላችሁ እግዚአብሔርን ልትሰሙ ነው። ቀሲስ ደረጀ ልትሰሙ አልመጣችሁ። ቀሲስ ደረጀ ልትሰሙ የመጣችሁ ሰዎች ካላችሁ ሳታርፉ ነው ወደ ቤታችሁ የምትመለሱት። ምክንያቱም ደረጀ ምንም ነገር የለውም ከራሱ። ልትሰሙ የመጣችሁት እግዚአብሔርን ነው። የእግዚአብሔርን ቃል ነው የምትሰሙት። የሰማይን አምላክ ቃል ነው የምትሰሙት። ስለዚህ እግዚአብሔር በፊታችን ሁለት ነገሮች አሉ ይላል። በረከትና መርገም በፊትህ አሉ፣ አንተ ግን ይለዋል ለእስራኤል በረከትን ምረጥ ብሎ ይላል። ለምን? ለምንድን ነው በረከትና መርገም በፊታችን ያሉ? እግዚአብሔር የነፃነት አምላክ ነው። እንድንመርጥ ግን የሚመክረን ምንድን ነው? በረከትን ነው። ስለዚህ የምርጫ ጉዳይ የውሳኔ ጉዳይ ግባችንን ይወስነዋል፣ ፍጻሜያችንን ይወስነዋል ልላችሁ ነው። በመጽሐፍ ቅዱስ ታላቅ ሆነው ጀምረው በውሳኔያቸው ምክንያት ታናሽ ሆነው የጨረሱ ብዙ ሰዎች አሉ። አቤት የት ይደርሳል የተባሉ በመጽሐፍ ቅዱስ ትልልቅ ሰዎች ሆነው ጀምረው ትልልቅ ጸጋ ተሰጥቷቸው ትልልቅ የእግዚአብሔር ነገር ሰርተው ነገር ግን በራሳቸው ጥመት፣ በራሳቸው ጉድለት፣ በራሳቸው ታናሽነት ምክንያት ያ ታላቅነታቸው ፍጻሜ ላይ ሳይደርስ መሀል ላይ የቀሩ ብዙ ምሳሌ የሚሆኑን የመጽሐፍ ቅዱስ ሰዎች አሉ። ለምሳሌ ከገነት ብንጀምር የሔዋን ውሳኔ ፍጻሜዋን ምን ያህል እንደነካው ታውቃላችሁ። እግዚአብሔር አዳምንና ሔዋንን እነሱ ለሆኑት ወስነው አትብሉ የተባሉትን ለበሉት ነገር አይደለም የፈጠራቸው። አሁን እኛ በምድር ላይ ለምንኖረው ነገር መንስኤው እነሱ ናቸው። እኛ ማለት ነው ሰዎች ነን። ስለዚህ የአዳም ጅማሬዋ እንደዛ አልነበረም። እግዚአብሔር ባማረ መልካም በሆነ ኤደን ገነት አስቀመጣት ነው የሚለው። እንዴት ያለ ነገር ነው! ስራዋ መዝሙር ነበር፣ ስራዋ ምስጋና ነበር የአዳምና የሔዋን። ጠላት መጥቶ ሲነግራቸው ግን ጠላት የነገራቸውን ተቀብለው በውሳኔያቸው በምርጫቸው ምክንያት እነሱ ራሳቸውን ብቻ ሳይሆን ለሰው ልጅ ሁሉ የሚተርፍ ለሰው ሁሉ የሚሆን መርገምን አተረፉ። ዛሬም ወገኖቻችን፣ ወገኖቼ የእኛም ህይወት እንደዚሁ ነው።
በምርጫችን እንጎዳለን፣ በውሳኔያችን እንጎዳለን እና ውሳኔዎቻችንን ቆም ብለን ጠንቅቀን ማወቅ ያስፈልገናል። ሶምሶንን ማንሳት እንችላለን። ሶምሶን እያሸነፈ እንዲኖር የተወለደ ሰው። ይህም በደንብ አስምራችሁ ያዙልኝ። ሶምሶን ሲወለድ እግዚአብሔር በሶምሶን ላይ የነበረው ዓላማ እያሸነፈ እንዲኖር። እናንተም የእግዚአብሔር ልጆች ሆይ ክርስቶስ መስዋዕት ሲሆንላችሁ በአርባና በሰማንያ ተጠምቃችሁ ሞቱን በሚመስል ሞታችሁ ትንሣኤውን በሚመስል ትንሣኤ ከእሱ ጋር የተባበራችሁ ክርስቶስ ይዟችሁ ወደ ሰማይ በእርገቱ የገባ እናንተ የእግዚአብሔር ልጆች አሸንፈን እንድንኖር ነው ክርስቲያን የሆን ነው። አስረግጬ ልንገራችሁ፣ ተሸንፈን ለጠላት እንድንኖር አይደለም፣ ለሰይጣን ተሸንፈን እንድንኖር ክርስቲያን አልሆንም። በደንብ ስሙኝ፣ አሸንፈን እንድንኖር ነው የተጠራ ነው። ሶምሶን የተወለደው አሸንፎ እንዲኖር ነው። ግን እስከ መቼ ድረስ ነው የሚያሸንፈው? አንተ ናዝራዊ ነህ። ናዝራዊ ማለት በብሉይ ኪዳን የተለየ ማለት ነው። ናዝራውያን ምልክታቸው ጸጉራቸውን አይላጩ። ሶምሶን አንተ ናዝራዊ ነህና ጸጉርህን እንዳትላጭ ነው የተባለው። ነገር ግን ሶምሶን ከእግዚአብሔር ቃል ውጪ ሄዶ ጸጉሩን እግዚአብሔር ባልወሰነለት በውሳኔው ምክንያት መግባት ወደማይገባው ቤት ገብቶ መሄድ ወደማይገባው ቦታ ሄዶ መስራት የማይገባውን ነገር ሰርቶ ጸጉሩ ተላጨ። ጸጉሩ ሲላጭ አሸንፎ እንዲኖር ለሁል ጊዜ አሸንፎ እንዲኖር የተወለደው ሶምሶን ኃይሉ ደከመ፣ ጉልበቱ ደከመ። በአንድ አህያ መንጋጋ 300 ሰዎችን የጨረሰ በክርኑ ወገኖቼ አንበሳ ያደቀቀ። አንበሳ መጣል ከስጋ አይደለም፣ አንበሳውን የጣለው በሱ ላይ ባለ ኃይል ነው። በአንድ አህያ መንጋጋ ይህንን ያህል ጠላቶቹን የእግዚአብሔርን ጠላቶች ድል ማድረግ የቻለው እሱ ላይ በነበረው አሸንፎ እንዲኖር እግዚአብሔር በሰጠው ቅባት ነበር፣ መንፈስ ነበር፣ ጸጋ ነበር። ያ ጸጋ ሲገፈፍ ግን ትላንትና ያዋረዳቸው ሰዎች መጥተው አዋረዱት። መጀመሪያ ያደረጉት ክፉ ያየበትን አይኑን ጎልጉለው ከውስጡ አወጡት። በቃ ጸጉሩን ላጭተው አይኑን ጎልጉለው አወጡ። ከዚያ በኋላ ሶምሶን እግዚአብሔር እንደሚለው ሳይሆን አይኑ ጠፍቷልና አይኑ ታውሯልና እግዚአብሔር እንደሚለው ሳይሆን ጠላቶቹ እንደሚሉት ብቻ ማድረግ ጀመረ። እነሱ ወደሚጎትቱት ብቻ መሄድ ጀመረ። በክርስትና ሕይወትም እንደዚሁ ነው። ስንወለድ ኃይለ ጸጋ ነው ይሆን ነው። ስንወለድ መንፈስ ቅዱስ ነው የተሰጠን። ስንወለድ አሸንፈን እንድንኖር ምድርን አሸንፈን እንድንኖር ስጋን አሸንፈን እንድንኖር ዲያብሎስን አሸንፈን እንድንኖር ነው እግዚአብሔር የጠራን የመረጠን የወደደን። ነገር ግን ወገኖቼ ከእግዚአብሔር ፈቃድ ውጭ ስንሄድ እነዚህ ነገሮች ይነጠቃሉ። የኛ አይደሉማ፣ ስጦታ ናቸው እንጂ ሀብታችን አይደሉም። የኛ አይደሉም፣ ባለ ንብረቶች አይደለንም። ባለቤቱ ይወስዳቸዋል። ሲወስዳቸው ምን እንሆናለን? እግዚአብሔር እንዳሰበልን፣ እግዚአብሔር እንዳቀደልን፣ እግዚአብሔር እንደወደደልን መኖር ይቀርና ጠላታችን እንደፈቀደ መኖር እንጀምራለን። አዎ ሰይጣን እንደፈቀደ ይጎትተናል። እግዚአብሔር ይገስጸው። ስለዚህ ወገኖቼ ጅማሬያቸውን በበጎ ጀምረው በውሳኔያቸው ምክንያት ፍጻሜያቸው የተበላሸባቸው ሰዎች አሉ። ኤሳውን ታውቃላችሁ። ኤሳው በኩር ሆኖ ነው የተወለደው። በእስራኤላውያን ታሪክ ቡክርና እልቅና ነው። ነገር ግን ወገኖቼ በውሳኔው ምክንያት ቡክርናውን ለአንዲት ጭልፋ ንፍሮ በመሸጡ ቡክርናውን ለመሸጥ ለጊዜያዊ ረሃቡን መታገስ ጊዜያዊ ደስታውን መጣል መተው ስላቃተው ጊዜያዊ ስጋዊ ጥቅሙን መተው ስላቃተው በምርጫው ምክንያት በውሳኔው ምክንያት ቡክርናው ተገፈፈ። ስለዚህ ይህንን ሁሉ ምላችሁ ውሳኔ ትልቅ ነገር ነውና በምትወስኑት ነገር ላይ ተጠንቀቁ ልላችሁ በምትወስኑት ነገር ላይ ከሰው ጋር ባላችሁ ሪሌሽንሺፕ፣ ጓደኝነት፣ በዓለም ውስጥ በምታደርጓቸው ነገሮች ሁሉ ይሄ ወዴት ይወስደኛል? ፍጻሜን ይነካል ወይ? ግቤን ያበላሽብኛል ወይ? የእግዚአብሔር ሰው መሆኔን ያበላሽብኛል ወይ? ከእግዚአብሔር ጋር ያጣላኛል ወይ? ይህን ነገር ባደርገው ብላችሁ እንድታስቡት ለማለት ነው። አብርሃምንም ማንሳት ይቻላል። አብርሃም ወደ እግዚአብሔር የጠራው አንተ የሕዝብ ሁሉ አባት ትሆናለህ፣ የምድር አሕዛብ በዘርህ ይባረካሉ ብሎ ነው የጠራው። ግን በውሳኔው ሳራ ስትነግረው በውሳኔው ወደ አጋር በመግባቱ እስማኤል ተወለደ። እስማኤል ሲወለድ ምንድን ነው የሆነው? ሳራ እንዳሰበችው ልጅ አይደለም እስማኤል የሆናት።
ለእስራኤል ቤት ጠብ ነው የሆነው። የአብርሃም ቤት መረበሽ ጀመር። ለምን? ውሳኔው ነው ይሄንን ያመጣ። የአብርሃም ጓዳ ውስጥ የተጀመረው ጦርነት ነው ዛሬ በሚድል ኢስት የምናየው፣ በመካከለኛው ምስራቅ የምናየው፣ የኤሳው ልጆችና የያዕቆብ ልጆች መካከል፣ በእስራኤላውያንና በአረቦች መካከል ያለው ጦርነት አብርሃም ጓዳ ውስጥ በአብርሃም ውሳኔ ስህተት ምክንያት የመጣ ይኸው ምድራችንን የሚያበላሽ ሰውን እያፋጅ ያለ ነው። በክርስትናውም ስንመጣ ከያዕቆብ ነገድ ከመጣችሁ ድንግል ማርያም፣ ከዳዊት ዘር ከመጣችሁ ድንግል ማርያም በተወለደው ኢየሱስ ክርስቶስና ከኤሳው ነገድ በመጣው በመሐመድ መካከል ክርስትናና እስልምና ተከፍሎ ታዩታላችሁ። ይሄ ከየት ነው የመጣው? አብርሃም ያለ ጥንቃቄ በወሰነው ውሳኔ ግባ ወዳልተባለው ገብቶ ከአጋር እስማኤልን በመውለዱ እግዚአብሔር እኮ በኋላ መጥቶ ይስሐቅን ሰጥቶታል፣ እንደ ቃሉ ፈጽሞለታል። እግዚአብሔር ይዘገያል እንጂ አይቀርም ወገኖች፣ የማለላችሁ ይፈጸማል። ስሙኝ በደንብ። በመጽሐፍ ቅዱስ ተስፋ የተገባላችሁ ነገር ይፈጸማል። እግዚአብሔር ምሉ አይከዳም፣ ተናግሮ አያስቀርም በጭራሽ። ይሄን አያደርግም የሰማይ አምላክ። ስለዚህ እግዚአብሔር ይመጣል፣ በእናንተ በኩል ያልፋል። የታመማችሁ ካላችሁ ጠብቁት እግዚአብሔርን። የተራባችሁ ካላችሁ ጠብቁት እግዚአብሔርን። የደከማችሁ ካላችሁ በኃይል ይሞላችኋል። በትዕግስት ጠብቁት እግዚአብሔርን። ጠብቆ ያፈረ ማንም የለም። ከአባቶቻችን ከእናቶቻችን ሕይወት የምንማረው ይሄንን ነው ወገኖች። ያሸነፉ እነማን ናቸው ያላችሁ ከሆነ በጊዜያዊ ነገር ተነድተው ዓላማቸውን የሳቱ ሰዎች ሳይሆኑ ለዓላማቸው ዋጋ የከፈሉ ለክርስትና ዋጋ የከፈሉ አባቶቻችን በመጋዝ ተሰንጥቀው፣ በጅራፍ ተገርፈው፣ በመንቆራኩት ተፈጭተው፣ በድንጋይ ተወግረው ለዓላማቸው የቆሙ ምድርን አሸነፉ፣ ክርስትናን ለእኛ አቀበሏት። በሰማይ ደግሞ ዛሬ ፀሐይ ሆነው ለእኛ በረከት ናቸው። ስለዚህ ወገኖቼ ጥንቃቄ ልናደርግ የሚገባን ምንድን ነው? ውሳኔ በጣም ወሳኝ ነው እና አንዱ ፍጻሜያችንን የሚነካው ነገር ውሳኔያችን ነው ልላችሁ ነው። ሁለተኛው ራእይ ነው። ራእይ ስለ ራእይ ምን ያህል እንደምታውቁት አለ። ዓለሙ ራሱ ራእይ ነው። ቪዥን ይለዋል። ራእይ አለው። መስሪያ ቤቶች ራእይ አላቸው። ካምፓኒዎች ራእይ አላቸው። እንደው እንደ መደዴ የምንሄደው እኛ ክርስቲያኖች ነን። በተለይ አሁን የኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁን እዚህ ሀገር አያለው ብጡ በጣም ትልልቅ ህንፃዎች ይሰራሉ። ከህንፃው የዘለለ ራእይ ግን የለም። ከህንፃው መስራት የዘለለ ራእይ የለም። ራእያችን ምንድን ነው? በመንፈሳዊ ህይወትም በግላችን ራእይ ሊኖረን ይገባል። ራእይ የሌለው ህዝብ መረን ነው ይላል እግዚአብሔር ቃል። ምክንያቱም ግቡን አይቶ የማይሄድ ነው ማለት ነው። ራእይ ካስቀመጥን የምንሄደው ወደዛ ራእይ ነው፣ የምንሰራው ወደዛ ራእይ ነው። ለራእያችን ስኬት እንደክማለን፣ እንለፋለን እና አንዱ ፍጻሜያችንን ከሚነኩት ነገሮች ፍጻሜያችንን ሊያሳኩም ፍጻሜያችንን ሊያበላሹ የሚችሉትም በክርስትና ህይወት ውስጥ አንደኛው ራእይ ነው። በስጋም ሆነ በመንፈሳዊ የህይወት ራእይ ሊኖረን ይገባል ልላችሁ ነው። ቅድም እንዳልኳችሁ ራእይ የሌለው ህዝብ፣ ራእይ የሌለው መሪ፣ ራእይ የሌለው ሀገር፣ ራእይ የሌላት ቤተ ክርስቲያን፣ ራእይ የሌለው ክርስትና መረን ነው። ዝም ብሎ በቃ በመደዴ የሚጓዝ ራእይ አስቀምጠን ነው መሄድ ያለብን። ራእይ የሰውን ፍጻሜ ይነካል። ራእይ ያለው ሰው ለራእዩ መፈጸም ሲል በጥንቃቄ ይጓዛል። ተጠንቅቆ እንዴት መራመድ እንዳለበት ራእዩ እንዳይበላሽበት። ምክንያቱም ራእዩ ጋር ለመድረስ ብዙ ረጅም መንገድ ስላለ። ራእያችሁ ምንድን ነው? አሁን በቤተ ክርስቲያን ውስጥ የሚያጣላን ነገር ካለ የራእይ መለያየት ነው። ራእያችን ምንድን ነው? እናንተ ገንዘብ ስትሰጡ ለእግዚአብሔር ቤት ራእያችሁ ምንድን ነው? ለምን ራእይ ነው የምትሰጡት? ሰባኪው ሲሰብክ ለምን ራእይ ነው የሚሰብከው? ራእያችን መንግስተ ሰማያት ነው ወገኖች። ብትሰግዱ፣ ብትጾሙ፣ ብትጸልዩ፣ ክርስቶስን ብትወዱ፣ ብታገለግሉ፣ ገንዘብ ብትሰጡ ራእያችን አንድ ብቻ አንድና አንድ ነው። የክርስትና ራእይ ሁለት ሶስት ራእይ የለም። አሁን የተቸገርነው ሰው ሁሉ የተለያየ ራእይ ስላለው ነው። ሰባኪው የራሱ የግል ራእይ አለው። ገንዘብ ሰጪው ራሱ ምዕመኑ የራሱ ራእይ አለው። በተለይ በዚህ በውጭ ዓለም ራእያችን አንድ ነው። ራእያችን መንግስተ ሰማያት ነው። እኔ የምሰብከው ስብከት ለመንግስተ ሰማያት መግቢያ ካልሆነ፣ ነገ በክርስቶስ ፊት ላለው ደሞዝ ካልሆነ ወገኖች፣ እዚህና እዚህ ላለው ነገር ዝናና ጉራ ገንዘብ ከሆነ ዋጋ የለውም፣ ዋጋ የለውም። ራእይ አስቀምጠን ነው መጓዝ ያለብን። ራእያችን አንድ ሲሆን በፍቅር እንጓዛለን። ምክንያቱም ራእይ አንድ ከሆነ ሁሉም የሚሰራው ወደዛ ራእይ ነው፣ ሁሉም የሚጓዘው ወደዛ ራእይ ነው። በአንድ ቤተ ክርስቲያን በአንድ አጥቢያ ቤተ ክርስቲያን የተለያየ ራእይ ይዘው የሚመጡ ሰዎች ናቸው ቤተ ክርስቲያንን ለሁለት የሚከፍሉ። ሁሉም አገልጋይ አንድ ራእይ ካለው፣ ምእመኑ አንድ ራእይ ካለው፣ ያ ራእይ ደግሞ እግዚአብሔር ያስቀመጠው መንግስተ ሰማያት ከሆነ በምንድን ነው የምንጣለው? ለምን እንከፋፈላለን? ለምን እንለያያለን? ለምን ጠብ ይመጣል? ምንም
የሚመጣበት ጠብ የሚመጣበት ነገር የለም። ምክንያቱም ራእዩ የሚያጣላ አይደለም፣ ራእዩ የሚያጣላ አይደለም። ግን የግሌ ነገር ካለኝ፣ የራሴ ነገር ካለኝ፣ የራሴ ክብር ካለ፣ ለራሴ ጥቅም ከሆነ እሱ ያጣላል። ራእዩ ተለያየ ማለት ነው። ስለዚህ የኛ ራእይ አንድና አንድ ነው፣ መንግስተ ሰማያት ነው። እና ራእይ ሊሮን ይገባልና ያ ራእይ ነው በደንብ በቃ። ለምንድን ነው እኔ ቤተክርስቲያን ውስጥ የማገለግለው? ለምንድን ነው የምቆርበው? ለምንድን ነው የምዘምረው? ለምንድን ነው የምሰግደው? ለምንድን ነው ህግጋትን ጠብቄ የምጓዘው? ለምንድን ነው ከላቤ ላይ ጠብ ያደረግኩትን ገንዘቤን ለእግዚአብሔር ቤት የምሰጠው? ራእዩ ነው ዋናው ነገር፣ ይሄ ነው። ይሄን ስናቅ በትክክል መንገዳችን እንዳንስት ያደርገናል። ለምሳሌ ዮሴፍን እንውሰድ። ከሀገሩ የራቀ ስደተኛ ምንም ቢደረግለት መቀበል የሚገባው ሰው ነው። ምክንያቱም ወገን የለውም። በሄደበት ቦታ በጲጢፋራ ቤት ታስሮ በነበረበት ጊዜ በእስራኤሉ ምንድነው በግብፁ ጠቅላይ ሚኒስትር ቤት ታስሮ በነበረበት ጊዜ ምንድነው ገብቶ በነበረበት ጊዜ የሰው ሀገር ሰው ነው። ከእስር ቤት ተፈቶ ነው እዛ ገብቶ ምንድነው ባሪያ ሆኖ ተሽጦ ነው እሱ ቤት ገብቶ ያለውና ባሪያ ስለሆነ አገልጋይ ስለሆነ ጥቅም ከመጣ መቀበል አለበት። በቃ የመጣውን ጥቅም ሁሉ መቀበል እንደ ሰው ስናየው በሰው ሀገር የሚኖር ነው፣ ዘመድ ይፈልጋል። ስለዚህ ጲጢፋራ የዛ የሚኒስትሩ ሚስት ወደ ራሷ ስትጋብዘው ለምንድን ነው ያን ያልተቀበለውን ይህንን ተቀብሎ? ምክንያቱም ይቺ ሴት የባለስልጣን ሚስት ናት፣ ንግስት ናት፣ ልዕልት ናት። ገንዘብ አለ እዛ ጋር፣ ጥቅም አለ እዛ ጋር፣ ምቾት አለ እዛ ጋር። ግን ለምን አልተቀበላትም? ጥያቄዋል። ታሪኩን ታውቁታላችሁ ብዬ ነው። ለምንድን ነው እሺ ብሎ ከእሷ ጋር ያልተኛው? ራእይ ስላለው። አያችሁ፣ ራእይ ከውድቀት ይጠብቀናል። ራእይ በጊዜያዊ ጥቅም ተሳስረን በጊዜያዊ ጥቅም ተሰነካክለን እንዳያደርገን እዚህና እዚህ እንዳናስብ ያደርገናል። ራእይ ያለው ምን? እግዚአብሔር በህልም የነገረው ነገር ምን ብሎ አንተ ይሄንን ህዝብ ነፃ ታወጣለህ የሚል ራእይ ይዟል። ተሰዷል? ያው ተሰዷል። አሁን ያለበት ሁኔታ በመከራ ውስጥ ነው ያለው፣ በችግር ውስጥ ነው ያለው፣ በውድቀት ውስጥ ነው ያለው። ዘመድ የሚፈልግበት፣ ወገን የሚፈልግበት፣ ረዳት የሚፈልግበት፣ መውጫ የሚፈልግበት፣ ወገኖቹ የሌሉበት ቦታ ነው ያለው። የሆነ ሆኖ ግን በችግርም ሆኖ በመከራም ሆኖ በእስራትም ሆኖ በባርነትም ሆኖ ግን ራእዩን የሚያስጥለው አልተገኘም። የጠበቀው ራእዩን ማወቁ ነው። ስለዚህ በፈተና ውስጥ በምንገባበት ጊዜ ራእይ ካለን ራእያችን ከውድቀት ይጠብቀናል። እንደ ዮሴፍ እንግዲህ ከሀገሩ የራቀ ስደተኛ ምንም ቢደረግለት መቀበል የሚገባው በጲጢፋራ ቤት ከመቤቲቱ የቀረበለትን ግብዣ ራእይ ስለነበረው እምቢ አለ። አያችሁ፣ ኃጢአትን እምቢ ማለት የምንችለው ራእይ ሲኖረን። ራእያችን ደግሞ መንግስተ ሰማያት ነው። ራእያችን ክርስቶስ ነው። ራእያችን እግዚአብሔር ነው። ራእያችን ወገኖች ወንጌል ነው፣ ቃሉ ነው። ራእያችን እሱ የእሱ መፈጸም ነው። ይሄ ነው ሴትዮዋ የጠየቀችውን ቢፈጽም ኖሮ በማግስቱ የሚያጋጥመው ተድላና ደስታ ጠፍቶት አይደለም። ማነው ዮሴፍ እምቢ ያለው? በማግስቱ የሚያገኘው ክብር፣ የሚበላው እንጀራ፣ የሚተኛበት ቦታ፣ የሚያጋጥመው ተድላ ጠፍቶት አይደለም። ነገር ግን ፍጻሜው ይበላሽበት ነበር። አዎ፣ አሁን ይሄ ሰው አሁንን አይደለም የሚያየው፣ ዛሬን አይደለም የሚያየው፣ ነገውን አየ። ነጋችንን እንድናይ እግዚአብሔር አምላክ ይርዳል። ይህንን በኦሪት ዘፍጥረት ምዕራፍ 39 ከቁጥር 9 እስከ 10 ቤታችሁ አንብቡት። ሰይጣን ብዙ ጊዜ ብዙ ሰይፍ መዞብን ይሆናል፣ ራእያችንን ሊያጠፋ ግን አልቻለም። ብዙ ጊዜ ብዙ ሰይፍ ይመዝባችኋል፣ ብዙ ጊዜ ብዙ ዱላ ይቃጣባችኋል ሰይጣን። እግዚአብሔር ስለረዳን እኔ ራሴን በራሴ ልክ አላየውም። አንዳንድ ጊዜ እኔ ራሴን በራሴ እኔ ደካማ እንደሆንኩ አውቃለሁ። ለራሴ ግን ራሴን በራሴ ልክ አላየውም። ራሴን በራሴ ድካም ልክ አላየውም። በወደደኝ ጌታ ልክ ነው የማየው። በሞተልኝ በኢየሱስ ክርስቶስ ልክ ነው የሚያየው። የእኔ አባት ታላቅ አባት ነው። ከምንም ውስጥ ነጥቆ ሊያወጣኝ የሚችል ሊያተርፈኝ የሚችል ሊታደገኝ የሚችል እኔ እንደዚህ ነው የማየው። ስለዚህ በምንገባበት ሁሉ ራእይ ያለን ሰዎች እንዴት ይህንን ዓለም እናልፈዋለን? እንዴት አድርገን ነው ይህንን መቋቋም የምትችሉት ካላችሁ ራሳችሁን በራሳችሁ ልክ አትዩት። ራሳችሁን የእግዚአብሔር ልጅ እንደሆናችሁ በክርስቶስ ልክ እዩት።
አባታችሁ ኤልሻዳይ ነው። አባታችሁ ተራራ የሚንድ ነው። አባታችሁ ባህር የሚከፍል ነው። አባታችሁ እሳት የሚያጠፋ ነው። አባታችሁ የሚያሻግር ነው፣ የሚያስገባ ነው። አባታችሁ መንገድ በሌለበት መንገድ አለው። ክብር ለእርሱ ይሁንለት። ይህን አምላክ ነው ሙት የሚያስነሳ የታመመ የሚፈውስ ብቻ አይደለም የኛ ጌታ። ማን ይችለዋል? ማን ይቋቋመዋል? እንዳንተ ያለ ማንም የለም ያሉለት ታላላቅ እግዚአብሔር ሰዎች በሕይወታቸው መጨረሻ እንደ እግዚአብሔር ያለ ማንም የለም። ስለዚህ እኔ ራሴን በራሴ ልክ አላየውም። በወደደኝ ጌታ፣ ደሙን ባፈሰሰልኝ ጌታ፣ ስጋውን በቆረሰልኝ ጌታ እንደማይተወኝ በሱ ተደግፌ እየተመካው ራእይን ያስፈጽመኛል ብዬ በሱ እጓዛለሁ። ራእይ አለኝ። ራእዬ በወሬኛ በሐሜተኛ በስም አጥፊ አይሞትም። ፍጻሜን ለማሳመር በምችለው እጠነቀቃለሁ። እኔ እስከተጠነቀቅኩ ድረስ ደግሞ እግዚአብሔር ያስገባኛል ብዬ ተስፋ አደርጋለሁ። ራእይ ፍጻሜያችንን ስለሚነካ ባለ ራእይ ልንሆን ይገባናል ልላችሁ ነው። በስጋም በመንፈስም ይሄ በጣም ጠቃሚ ነገር ነው። መልካም ነገር፣ ውብ ነገር፣ ታላቅ ነገር ራእያችሁ አድርጉ። ትንንሽ ነገር አታስቡ። አምላካችሁ ትልቅ ነው እግዚአብሔር። ስለዚህ ራእያችሁ ትልቅ ይሁን። ራእያችሁ ሰፊ ይሁን። ራእያችሁ ወገኖች ምድርን የሚሸፍን ይሁን። በስጋችሁም ትንንሽ ነገር አታስቡ። ትልቅ ራእይ እንያዝ። ትልቅ ነገር እናስብ። ከኛ አይደለም፣ ከአምላካችን ታላቅነት፣ ከአምላካችን ስፋት፣ ከአምላካችን ዘላለማዊነት ከዚያ አንጻር ራእያችንን ትልቅ እናድርገውና የኛ ራእይ ትልቅ ነው። የት ነው ትልቁ ራእያችን? መንግስተ ሰማያት ነው። ሶስተኛ፣ ሰዓታችን እየሄደ ነው፣ ቶሎ ቶሎ ለማለት እሞክራለሁ። ለእግዚአብሔር ያለን መሰጠት ፍጻሜያችንን ደግሞ ይወስነዋል። ሌላው ለእግዚአብሔር መሰጠት፣ ምን ያህል ለእግዚአብሔር ተሰጥታችኋል? ራሳችሁን እየቆጠባችሁ አትኑሩ ወገኖች። ራሳችሁን በአንድ በኩል አሁን ቤታችሁ እንግዳ ቢመጣ በተለይ ከኢትዮጵያ የሚመጣ ወይ ደግሞ ከሌላ ስቴት የሚመጣ ሰው ቤታችሁ ቢመጣ ሲመጣ ፊል አት ሆም የምትሉት ነገር አለ፣ የምንለው ነገር አለ። እንደ ቤትህ በቃ ይሄ ቤት ቤትህ ነው እንለዋለን ያንን እንግዲህ። ነገር ግን ውሸት ነው። አሁን የገንዘብ ሳጥናችሁን አይከፍትም ይሄ ሰው፣ መኝታ ቤታችሁ አይገባም። እንደ ቤቱ ከሆነ ሁሉ ቦታ መግባት አለበት። ግን እንግዳችሁ የማይገባበት ቦታ አለ፣ የማይነካው እቃ አለ ቤታችሁ ውስጥ። ይሄ እርግጥ ነው። ያን ነገር ቢከፍት ምን አይነት ወራዳ እንግዳ ነው? እንዴት ሳጥኔን ይከፍታል? እንዴት የወርቅ ሳጥኔን ነካ? እንዴት እዚህ ጋር ገባ? ብላችሁ የምትሉት ነገር አለ። እንደ ቤትህ ብላችሁ ስታበቁ ምናልባት ፍሪጁ ውስጥ ነው ይሆናል የምትፈቅዱለት፣ ወተት ቀድቶ እንዲጠጣ፣ ዳቦ ቀብቶ እንዲበላ። ያ ስራ ለራሳችሁ ለማቅለል ምናልባት ደግሞ ዋሽንግ ማሽኑ ልብስ ማጠቢያ ማሽኑን ታሳዩት ይሆናል እንዳያለፋችሁ እና በቃ አትፈር አትዘን እና እንደ ቤትህ ይኸው ምናምን ካላችሁ እናንተ የምትገቡበት ሁሉ መግባት አለ። የምትደብቁት ወይም ከዚህ ሰው የምትሸሽጉት መኖር የለበት። ግን አይደለም፣ አናረግም፣ እንደዛ አይደለም ለማለት ነው የምንለው። ልክ እግዚአብሔርንም እንደዚህ አናደርገው። ከህይወታችን ክፍል እግዚአብሔር የማይገባበት አይኑር። በሁሉ ነገራችን እግዚአብሔር መኖር ይፈልጋል። ስለዚህ ራሳችሁን ለእግዚአብሔር አትቆጥቡ። ሁለንተናችሁን ለእግዚአብሔር ስጡ። ግልጽ እንሁንለት ለእግዚአብሔር። እንሰጥ ሲባል ይሄ ነው። በቃ ነገራችን ሁሉ ለእግዚአብሔር እንስጥ። ልባችንን ይወቀው፣ ሀሳባችንን ይወቀው፣ ሁለንተናችንን ይወቀው። የእሱ ሀሳብ ሀሳባችን ይሁን፣ የእሱ ልብ ልባችን ይሁን። የምንቆጥበው፣ የምንደብቀው፣ የምንዘጋው ቦታ አይኑር። ግማሹን ህይወታችን ሰጥተን ግማሹን አናስቀር። ሁለንተናችን ለእግዚአብሔር ይሰጥ። ለምንድን ነው ስጋው ደግሞ መቀበል ያቃተን? ሁለንተናችን ለእግዚአብሔር ስላልሰጠ፣ በሁለንተናችን ላይ እግዚአብሔር ቁጥጥር እንዲኖረው ወገኖች ስላልፈቀድንለት ከዚህ የተነሳ ነውና ለእግዚአብሔር ራሳችሁን እየቆጠባችሁ አትኑሩ። ሁለንተናችሁን ለእግዚአብሔር አስረክቡ። ራስን ለእግዚአብሔር መስጠት ሞገስ ነው። እውነቴን ነው የምላችሁ። ሞገስ ከየት ይመጣል ካላችሁ፣ ራሱን ለእግዚአብሔር የሰጠ ሰው ውበቱ ሽቶ ስለተቀባ፣ ውበቱ ቅባት ስለተቀባ፣ ውበቱ ስጋ ስለበላ አይመጣም። የእግዚአብሔር ሞገስ በእናንተ ላይ ይፈሳል። ራሱን ለእግዚአብሔር የሰጠ ሰው እግዚአብሔር በሱ ላይ ይታያል። እግዚአብሔር ኩራት ይሆናል። እግዚአብሔር ራስን ለእግዚአብሔር መስጠት በጭራሽ ኪሳራ የሌለበት ህይወት ቢኖር በዓለም ላይ ራስን ለእግዚአብሔር መስጠት ነው። አራተኛው ቶሎ ቶሎ ብዬ ልጨርስ ብዬ ነው። እግዚአብሔርን መፍራት ፍጻሜያችንን ይወስነዋል፣ ይነካዋል። እግዚአብሔርን ልንፈራ ደግሞ ይገባል። ለእኔና ለእናንተ እግዚአብሔርን መፍራት ይሻለናል። ሰውን አክብሩት። ሰውን እግዚአብሔር መጽሐፍ ቅዱስ ስለሚል ሰውን ማክበር ይገባል። የምንፈራው ግን እግዚአብሔርን መሆን አለበት። እኛ በባህላችን የይሉንታ ችግር አለብን። ከእግዚአብሔር ይልቅ እግዚአብሔርን የማያውቁ ሰዎችን እንፈራለን።
ስለዚህ ሳንወድ በይሉንታ እግዚአብሔርን ማስከበር ያቅተናል። እነዚህን ሰዎች መገሰጽ ያቅተናል። በይሉንታ ገመድ የታሰርንነት በምሳሌ 23 ቁጥር 17 እስከ 18 ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር፣ በእውነት ፍጻሜ አለህና ተስፋህም አይጠፋም ይላል እግዚአብሔር ቃል። ይህን ብታደርግ ፍጻሜ አለህ፣ ተስፋህም አይጠፋም። ለምን? ልብህ በኃጢአተኛ አይቅና። በሆሊውድ ኃጢአተኞች አትቅኑ እናንተ እግዚአብሔር ሰዎች። ብዙ ነገራቸው እኮ ያስቀናል፣ ሞታቸው እንኳን ያስቀናል። እነሱ ግን በእነሱ አትቅኑ ነው የሚለው የእግዚአብሔር ቃል። አትቅኑ፣ እናንተ ግን እግዚአብሔርን ፍሩ ብሎ ነው የሚናገረው። ዮሴፍ በዘፍጥረት 39 ቁጥር 9 ላይ እግዚአብሔርን እፈራለሁ እንዴት ይህንን አደርጋለሁ አለ። ሰውን አይደለም የፈራው፣ በዚያ ቦታ የሚያየው ሰው የለም። ግን ማንም ፈራ? እግዚአብሔርን ፈራ። እግዚአብሔርን እፈራለሁ እንዴት ይህንን አደርጋለሁ ብሏል። እኛ እግዚአብሔርን ስለማንፈራ ምን እንደምንል አላቅም። ብዙ ጊዜ ይሄ ነው ችግራችን። በየቀኑ ለኃጢአተኞች የሚሳካላቸው የሚያስቀናን ነገር ካለ በሰፈር በስራ ቦታ፣ ነገር ግን በኃጢአተኛ ስኬት እንዳንቀና የእግዚአብሔር ቃል ይነግረናልና እኛ እግዚአብሔርን በመፍራት እንድንኖር እግዚአብሔር ይርዳ። የመጨረሻዋን በአጭሩ ተናግሬ አበቃለሁ። በእግዚአብሔር መታመን ፍጻሜያችንን ይነካል። መታመን ፈተናው መከራውን ምድረ በዳውን አልፈን ወደ ፍጻሜያችን እንድንደርስ ያደርገናል። መታመን ካለ ምድረ በዳ አለ፣ ሸለቆ አለ፣ ጉድጓድ አለ፣ ውጣ ውረድ አለ። ግን የታመንበት ጌታ ሁልጊዜ በአጠገባችን ይኖራል እና ፍጻሜያችን የሚያደርሰን አንዱ ደግሞ በእግዚአብሔር ላይ መደገፍ፣ በሱ ላይ መለጠፍ፣ ከእሱ ጋር ህብረት ማድረግ ነው። መታመን ለዛልንበት ጉልበት ይሆነናል። መታመን ለመሰናክል መሻገሪያ ድልድይ ይሆነናል። ስለዚህ መታመን አንዱ ነው ልላችሁ ነው። እንግዲህ ይበቃናል። ይሄ ሀገር አየሩም ምግቡም ኑሮውም ሁሉ መልካም ነው። እነዚህ ነገሮች ግን በእግዚአብሔር ላይ ያለንን መታመን እንዳይቀንሱብን እንድንጠነቀቅ። ምቾት ሲመጣ ብዙ ጊዜ በእግዚአብሔር ላይ መደገፍ ይጠፋልና እንደው አየሩም ቢስማማን፣ ምግቡም ቢስማማን፣ መኝታውም ቢስማማን እነዚህ ናቸው የኔ መኖሪያ ብለን እንዳንደገፍባቸው። ኢንሹራንስ አለ፣ አሁን ኢንሹራንስ አለ፣ የሄልዝ ኢንሹራንስ አለ፣ የተለያየ የመኪና ኢንሹራንስ አለ። እነዚህ ኢንሹራንሶች ስላሉ በነዛ ኢንሹራንሶች ላይ እንዳንደገፍ። አካውንቶቻችን ሶስት አራት ናቸው፣ ሴቪንግ አለን፣ ቼኪንግ አለን፣ ትንሽ ብርም እዛ ውስጥ ጣል ያደረግን ያስቀመጥን ሰዎች ካለን። ወገኖቼ ለክፉ ቀን የሚቀመጠው እግዚአብሔር ነው እንጂ ብር አይቀመጥም። በክፉ ቀን ብር የማያድንበት ቀን አለ። በክፉ ቀን ሰው ጥሩ ነው፣ ግን ሰውም የማያድንበት ቀን አለ እና በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ መታመን ለክፉ ቀን ስንቅ ነው። ስለዚህ በእግዚአብሔር ላይ እንድንደገፍ እግዚአብሔር ይርዳን። ይህንን ለማለት ነው። እንግዲህ በአጠቃላይ ዛሬ የተነጋገርንበት ቃል ፍጻሜ ላለው ግብ ወይም መድረሻ ላለው ግብ ጅምራችን ላይ ቆመን ስለ ፍጻሜያችን እንድናስብና የእኛ መጨረሻ በዚህም አልነው በዚያም አልነው የእግዚአብሔር መንግስት ስለሆነ እዚያ በሚያደርሰን ነገሮች ላይ ውሳኔያችንን የሚነኩ ምንድን ነው ግባችንን የሚነኩ ነገሮች ላይ ነው የተነጋገርነው። በሰማነው ቃል እግዚአብሔር አምላካችን ይባርከን። እንዲሁ እንግዲህ በፌስቡክም እየተላለፈ ስለሆነ በቴሌኮንፈረንስ ብቻ ሳይሆን ተመልሳችሁ ሄዳችሁ ያልገባችሁ ነገር ካለ በፌስቡክ ላይም ይህንን ማዳመጥ ትችላላችሁ። ላይፍ እየተላለፈ ነው አሁን ያለው በሁሉም አቅጣጫ። በዚህ በቴሌኮንፈረንስ የምትሰሙም በፌስቡክ ላይም ለምታዳምጡ የእግዚአብሔር ቸርነት፣ የወላዲት አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና አምልኮና ስግደት ለሱ ይሁን። እግዚአብሔር ይባርካችሁ። ከዚህ በመቀጠል እንግዲህ ወደ መዝሙር ነው የምወስዳችሁ።